ሰላም ሰላም እንዴት ናችሁ? ኔሉ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደምታውቁት ሰናፍጭ አዋዜ እንዴት እንደሚሰራና እንዲሁም ደግሞ የሰናፍጭ ቅባት ለእግራችን ለቁርጥማት እንዲሁም ደግሞ ስር እብጠት ሲኖረን እግራችን እንዲሁም ደግሞ የመከታጠሚያ ህመም ሲሰማን ቁርጥማት በሚዘን ሰዓት እንዴት ጠቃሚ መድኃኒት መሰላችሁ? እጃችሁንም እግራችሁም ይሁን ህመም ቁርጥማት ነገር ሲሰማችሁ ይህንን የሰናፍጭ ቅባት ብትቀቡት በፍቱን በአስር ደቂቃ ውስጥ መድኃኒት እንደሚሆናችሁ እርግጠኛ ነኝ። ሞክሩት። አሁን እንግዲህ ወደ አሰራሩ በመጀመሪያ ልውሰዳችሁ። እንግዲህ እንደምታውቁት ንጹህ ሰናፍጭ የገዛሁት እንግዲህ ንጹህ ሰናፍጭ ነው። መልቀብም አላስፈለገኝም። እርድ፣ ኮረሪማ እና ጨው፣ አንድ ማንኪያ እርድ፣ አንድ ማንኪያ ኮረሪማ፣ አንድ ማንኪያ ጨው። እዚህ ጋር ሎሚ ያለኝ፣ ጅንጅብል፣ ነጭ ሽንኩርት፣ ንጹህ ብልቃጥ በደንብ አጥባችሁ በደንብ የደረቀ በጣም ንጹህ ብልቃጥ። ለምን ሰናፍጫችን አዘጋጅተን ረጅም ጊዜ ስለሚቆይ እንዳይበላሽብን መጠንቀቅ አለብን ማለት ነው። ይኸው መበጥበጫ ደግሞ ሳህን አለኝ። አሁን በመጀመሪያ እንግዲህ ሰናፍጩን ድቅቅ አድርጌ በቡና መፍጫዬ እፈጨዋለሁ። ቡና መፍጫዬን በደንብ አድርጌ አጥቤዋለሁኝ። አድርቄ በደንብ በንጹህ የቡና መፍጫ ነው የፈጨሁት። እንደምታዩት ሁሉንም ፈጨሁት ማለት ነው። አንድ የሻይ ሲኒ የሚሆን ሰናፍጭ ነው የተጠቀምኩትኝ። አሁን እንደምታዩት ነጭ ሽንኩርትና ዝንጅብሌን ደግሞ እንደዚህ በደንብ አድቅቄ ፈጭቸዋለሁኝ። እዛ ላይ ውሃ፣ ሞቅ ያለ ለብ ያለ ውሃ እጨምርና ነጭ ሽንኩርትና ዝንጅብሉ እንደዚህ በውሃ በጥብጬ ለአንድ ለአስር ለአስራ አምስት ደቂቃ አቆየዋለሁ ማለት ነው። በደንብ እንደባልቀዋለን። አያችሁት? አሁን ይሄን ነጭ ሽንኩርትና ዝንጅብል ውሃ እንግዲህ እያጠለልኩኝ አሁን በሱ ነው እንግዲህ ሰናፍጩን ፓውደር የምበጠብጠው። አሁን ብዙ ልጆች ጠይቃን ሁለት ሰው ጠይቃችሁኛል፣ የሰናፍጭ አዋዜ ባክሽ ስሪልን ጀሪ ብላችሁ። ይኸው ለሌሎቻችሁ መልስ ይሆናል ማለት ነው። አሁን በነጭ ሽንኩርቱ ውሃ እንግዲህ እበጠብጠዋለሁ። መጠኑ እንግዲህ ውሃው መጠን መበጥበጡ እንግዲህ እንደናንተ ፍላጎት። እኔ ትንሽ ለዘግ ብሎ ቀጠን ሲል ነው የምፈልገው። በጣም እንዳይወፍርብንም መጠንቀቅ አለብን። አሁን በእንደዚህ ይኸው እያቀጠንኩኝ በደንብ መምታት አለብን። እናንተ ከቻላችሁ ደግሞ በጁስ ሜከሩ በብሌንደር መምታት ትችላላችሁ ማለት ነው። ስትመቱት እየወፈረ ስለሚሄድ አያችሁት። አሁን እኔ የቅጥነቱ መጠን እኔ እንግዲህ ያለውን ነጭ ሽንኩርት ውሃ ጨመርኩ ማለት ነው። አሁን ያደረግኩትን የነጭ ሽንኩርት ውሃ በሙሉ ተጠቅሜበታለሁኝ። አያችሁት፣ ትንሽ ዘለግ ብሎ ቀጠን ሲል ማለት ነው። አሁን በደንብ አድርጌ እንደዚህ እመተዋለሁ ማለት ነው። እንደምታውቁት ሰናፍጭ ለደም ብዛት ጥሩ ነው። እንዲሁም ኮሌስትሮል መጠንን ይከላከልልናል፣ የደም ስኳርን ይቆጣጠርልናል። አሁን እርድ ጨመርኩኝ ማለት ነው። አሁን እነዚህን ነገሮች ከእርድንና ነጭ ሽንኩርት፣ ዝንጅብሉን፣ ሰናፍጩን አንድ ላይ ከመታወት በኋላ ለምንቀባው ቅባት እቀንሳለሁ ማለት ነው። ሌላ ኮረሪማ፣ ሎሚ ምናምን ሳልጨምር ማለት ነው። ለቅባት የሚሆነው ከዚህ ላይ እቀንስና አዘጋጃለሁ ማለት ነው። ከዚህ ላይ አንድ ሶስት የሾርባ ማንኪያ የሚሆን የሰናፍጭ ጁሱን ወስዳለሁ ለቅባታችን ማለት ነው። አንድ ሁለት ሶስት የሾርባ ማንኪያ ቀነስኩ ማለት ነው። አሁን እንግዲህ እዚህ ውስጥ ነጭ ሽንኩርት፣ ዝንጅብል እና እርድ ብቻ ነው ያለው ማለት ነው። ለቅባቱ የምናዘጋጀው አሁን ይህንን ለምግቡ ለአዋዜው እንግዲህ ኮረሪማውንና እርድ፣ ጨው፣ ሎሚ እንደገና ዘይት ተጠቅም ያለውን። በአጋጣሚ ዘይት ስጨምር አልተቀረጸም፣ ቪዲዮ ላይ አልገባም እና ለዛ ነው ዘይት አንድ ሁለት የሾርባ ማንኪያ የሚሆን ዘይት ጨምር ያለሁኝ። አሁን ይህን በደንብ አድርጌ እመተዋለሁ ማለት ነው። በደንብ እንመተዋለን። እናንተ ከፈለጋችሁ በጁስ ሜከሩ ወይም በብሌንደር በደንብ መምታት ትችላላችሁ። እኔ ግን ለእኔ ይሄ በቂ ነው ብዬ አስባለሁ። አሁን አያችሁት፣ እንዲህ አድርጌ በንጹህ ብልቃጦቼ ገለብጥና ለአንድ ቀን ውጭ አሳድረዋለሁ፣ ከፍሪጅ ውስጤ ውጭ ማለት ነው። በጣም እንዳይሞላብን ትንሽ ክፍተት መስጠት አለብን። ስንከድን ግን አየር መግባት የለበትም። ክዳኑ በደንብ ግጥም አድርጎ መከደን አለበት። እንዲህ በደንብ እንዲቆመጥጥልን ማለት ነው። በደንብ የሰናፍጭ እንዲሰነፍጥ ነው የሚባለው፣ እንዲሰነፍጥ ማለት ነው።
ክዳኑን በደንብ መክደን አለብን። እቃውን ንጹህ መሆን አለበት። አሁን እንዳያችሁት እንግዲህ ይሄው በዚህ በሁለት ብልቃጥ አዘጋጅቼዋለሁኝ። ክድን አርጌ ለአንድ ቀን ውጪ አሳድረውና በማግስቱ የምጠቀመውን ነገር እጠቀማለሁ ማለት ነው። ከዛ በኋላ ግን ፍሪጃችን ውስጥ ነው ማስቀመጥ ያለብን። አብሶ ሙቀት ከሆነ ፍሪጅ ብታስቀምጡት ጥሩ ነው። አሁን ይሄ ለረጅም ጊዜ መቆየት የሚችል የሰናፍጭ አይነት ነው። አያችሁት? አሁን እንደዚህ አድርጌ ሰርቼ አሁን በመቀጠል ደግሞ ለእግራችን፣ ለእጃችን፣ ለቁርጥማት የምናዘጋጀውን ቅባት ደግሞ እንሰራለን ማለት ነው። አሁን በዚህ በሶስቱ የሾርባ ማንኪያ አንድ የሾርባ ማንኪያ ኦሊቭ ቨርጂን ኦሊቭ ኦይል ጨምሬያለሁ ማለት ነው። እናንተ የምትፈልጉትን የኦይል አይነት መጠቀም ትችላላችሁ። ኮኮናት ኦይል መጠቀም ይቻላል። እንዲሁም ሌላም ኦይል፣ ሰንፍላወር ኦይል፣ ያገኛችሁትን ኦይል መጨመር ትችላላችሁ። አሁን በደንብ አርጌ እመተዋለሁ ማለት ልብልቅ አርጌ እመተዋለሁ። አሁን ራሱ ይሰነፍጣል ብታዩት፣ ኃይለኛ ነው። አሁን ይሄንን ነው እንግዲህ ለእግራችን ለስር ከመቆም ብዛት ብዙ ከመቆም ብዛት እግራችንን ሲያመን ማታ ገብተን ይህንን ሰናፍጭ በደንብ እግራችንን ቀብተን ለአስር ለአስራ አምስት ደቂቃ ካቆየን በኋላ ከዛ ማታ ብንተኛ በጣም ፔኑ ቅስቅስ የሆነ በቃ ፍሪጅ ውስጥ እንደገባ ነው እግራችን ሆኖና ቅስቅስ ሲላችሁ ይሰማችኋል። እኔ በጣም ተጠቀሚበታለሁ። አሁን እዚህኛ ጋር ሙቀት ስለሆነ እግሬ ብዙም አልቆምም፣ ግን ሙቀት ሲሆን ያው እግራችሁ ያብጣል፣ እግራችሁ መጠኑ ይጨምራል፣ ትንሽ ወክ ስታደርጉ ማለት ነው። ለዛ ለስር ፔን፣ ለዚህ ለጡንቻ ፔን፣ እንደገና ለማንኛውም ፔን ጣታችሁን፣ እግራችሁ ውስጥ እግራችሁ ነው ለሚያማችሁ ፔን በጣም በጣም የጠቀመኝ ነው ለእኔ። እናንተም ተጠቀሙበት። እንዲሁም ደግሞ እንደምታውቁት የሰናፍጭ ለማረጥ ምልክቶችን የማረጥ ጊዜ ያሉ ህመሞችን ያስተካክልናል። የአጥንት መሳሳትን ይከላከላል። እንዲሁም ደግሞ የመገጣጠሚያ አካባቢ ያሉ አጥንቶችን ከመመገብም እንዲሁ ይከላከልልናል። ቁርጥማትን ይከላከላል። እንደገና ጸረ ካንሰር ነው። ካንሰርን የመከላከል አቅሙ ከፍተኛ ነው። ለአፍ ጠረን በጣም ቆንጆ ነው። የደም ማነስን ያስተካክልልናል። ኮፐርን እና አይረንን የያዘ በመሆኑ ከበሽታ በሙሉ የመከላከል አቅሙ ከፍተኛ ነው። የቆዳ ችግሮችን፣ የሽፍታ፣ የሚያሳክኩ ፊት የሚያበላሹ ነገሮችን ሁሉ ይከላከልልናል በስሱ ብንቀባ ማለት ነው። ማብዛት ግን የለብንም። ስለዚህ ሰናፍጭ ለብዙ ነገር ስለሚጠቅም እባካችሁ በዚህ መልክ ይኸው እንደዚህ ባሳየኋችሁ መልክ ተጠቀሙ። ይኸው እጄንም ይሄ እጃችሁን ቁርጥማት ሲሰማችሁ በቃ አለመመቸ ሲሰማችሁ ሰናፍጫችሁን በእንደዚህ መንገድ በቀላሉ አዘጋጅታችሁ መጠቀም ችላላችሁ ማለት ነው። በዛሬ ቀን ወደዚህ ቻናል የገባችሁ ደወሏን ክሊክ በማድረግ ቤተሰቤ እንድትሆኑ እጠይቃለሁ ማለት ነው። ቪዲዮን ከወደዳችሁት ደግሞ ላይክ አድርጉት። ላይክ ብታደርጉት ለሌሎች ይደርሳል ማለት ነው። ይኸው እንግዲህ እንዴት ቆንጆ ፍቱን መሰላችሁ። አሁን እኔ እግሬን ወዲያው ተቀብቼው ልክ ከአስር ደቂቃ ውስጥ የሆነ በቃ ፔን ክለር ነው ራሱ ህመሙን እና ቅስቀስ ይላል። በቃ የሆነ ሰውነታችሁ ውርድ ብሎ ቅስቀስ ሲል ይሰማችኋል እና በጣም ነው የምትወዱት። ማታ ከስራ ስትገቡ ይህን ተቀብታችሁ እግራችሁን ዘርግታችሁ ቆዩና ታጥባችሁ መተኛት በጣም ለውጥ ታገኙበታላችሁ። ተጠቅማችሁ ለውጣችሁን ጻፉልኝ እህቶቼ፣ ወንድሞቼ። በተረፈ በጣም ወዳችኋለሁ። ኢትዮጵያኖች፣ ኤርትራኖች፣ በመላ ዓለም ላይ ያላችሁ በሙሉ ተመልካቾቼ በጣም ነው የምወዳችሁ። ዘመኑን መልካም ዘመን እንዲያደርግልን እየተመኘው በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ደህና ሁኑልኝ ባይ